ይህንን ቃል አስይዞን ጌታ ወደ አዲስ ኪዳን አመጣኝ። አዲስ ኪዳን ላይ ስትመጡ ኢየሱስ ሲናገር 12ቱን ሰዎች የተስፋውን መንፈስ የተነገረውን ፕሮፌሲ የተነገረውን ሰማያዊ የሚቀጥል ሲዝን መመረቅ ምልክት እንዲሆኑ እንዲጸልዩ ለ12ቱ ነገራቸው ይላል። ነገር ግን 12ቱ ሲጸልዩ አብረዋቸው ጾም ጸሎት ውስጥ የገቡት 500 ነበሩ። እና ከነኛ 500 ተቆረጠና ስተት የሌለበት 120 ቁጥር ቀረ። መቶ 19 አይልም፣ 121 አይልም፣ 120ዎቹ ይላል። ሐዋርያ ሥራን ስታነቡ 120ዎቹ ላይ ያ የተስፋ መንፈስ ወደቀ።